ይህ የአዲስ 1879 የጸሐፊያን ማስታወሻ ዝግጅታችን ነው። በዛሬው የጸሐፊያን ማስታወሻ ዝግጅታችን የታሪክ ጸሐፊው፣ የታሪክ ተመራማሪው፣ በታሪክ ምልከታው አቻ የማይገኝለት አቻም የለህ ታምሩ ያልተዘመረላቸው የካቲት 12ቱ ጸረ ፋሽስቱ አርበኛ ደጃዝማች ለጥበሉ ገብርኤል ለማስታወስ ያቀረበውን ማስታወሻ እንመለከታለን። ያልተዘመረላቸው የካቲት 12ቱ ጸረ ፋሽስቱ አርበኛ ደጃዝማች ለጥበሉ ገብርኤል የካቲት 12 ቀን 1929 ዓመተ ምህረት በማርሻል ግራዚያኒ ላይ የተፈጸመው የቦምብ ጥቃት ያርበኛነት ተጋርሎ ሲነሳ ቀድመው የሚታወሱት የኤርትራ ተወላጆች የሆኑት አብርሃ ደቦጭና ሞገስ አስገዶምን ግፋ ካለም የሐረሩን ስምኦን አደፍረስ ብቻ ናቸው። በተለይም በዘመነ ደርግ ሻዕቢያና ጀብሃ የተባሉ ተገንጣዮችን ትርክት በፕሮፓጋንዳ ለመብለጥ ሲባል የአብርሃ ደቦጭና ሞገስ አስገዶም ስም የኤርትራ ተወላጆች ለኢትዮጵያዊነታቸው መስዋዕትነት የከፈሉ መሆናቸውን ለማሳየት እንደ አብነት እየተደጋገመ በየመድረኩ ይወሳ ነበር። በደርግ ዘመን እንደ ዋዛ የተጀመረው እና አብርሃ ደቦጭና ሞገስ አስገዶምን የካቲት 12 በግራዚያኒ ላይ የተካሄደውን ጥቃት የመሩና ያቀናበሩ የተደረጉበት ታሪክ በግራዚያኒ ላይ የተካሄደውን የግድያ ሙከራ ያመነጩ የመሩት ወዘተረ ፈ የሆኑበት መታሰቢያ የታሪኩ ዋና ባለቤት የሆኑትን አርበኛ ውለታ የሚያስረሳ ስለሆነ መስተካከል ይኖርበታል። በማርሻል ግራዚያኒ ላይ የተካሄደውን ዘመቻ የተነሰቱት ለዚህ ዘመቻ የማርሻል ሩዶልፍ ግራዚያኒ ሐላፊ የነበረውን አብርሃ ደቦጭና የግራዚያኒ አስተርጓሚ የነበረውን ሞገስ አስገዶምን የመለመሉት ጥቃቱን እንዲፈጽሙ የተመለመሉት እና አብርሃ ደቦጭና ሞገስ አስገዶም ጥቃቱን ከፈጸሙ በኋላ ለዋሉት ውለታ የሚገባቸው ለመክፈል ያሳመኑትና ከአዲስ አበባ ወጥተው ወደ ሱዳን የሚሄዱበትን እቅድ የሚያወጡት በወቅቱ በነበራቸው ስልጣን በጅሮንድ ኋላ ላይ በደረሱበት ማዕረግ ደግሞ ደጃዝማች የነበሩት ጀግናው አርበኛ ለጥበሉ ገብርኤል ናቸው። ደጃዝማች ለጥበሉ ገብርኤል በሸዋ ጠቅላይ ግዛት በመርሃ ቤት ያውራጃ አፍቀራምባ ማናለሽ ቀበሌ በ1885 ዓመተ ምህረት የተወለዱ ሲሆን ከጣሊያን ወረራ በፊት የንጉሠ ነገሥቱ መንግሥት በጅሮንድ ነበሩ። በግራዚያኒ ላይ የተካሄደውን የግድያ ዘመቻ የመሩት ደጃዝማች ለጥበሉ ገብርኤል፣ የግድያ ሙከራውን ያቀናበሩት ጄኔቭ የነበሩት ቀዳማዊ ኃይለሥላሴ በግራዚያኒ ላይ ጥቃት እንዲፈጽሙ ባስተላለፉላቸው ትዕዛዝ መሠረት ነው። ደርግ ግን ንጉሡንና ደጃዝማች ለጥበሉ ገብርኤልን ማውገዝ እንጂ በባለታሪክነት መጥቀስ ስለማይፈልግ 17 ዓመታት ሙሉ እና አብርሃ ደቦጭና ሞገስ አስገዶምን ሲያስታውስ ሲከርም በግራዚያኒ ላይ ጥቃት እንዲፈጸም ትዕዛዝ የሰጡትን ቀዳማዊ ኃይለሥላሴንና ጥቃቱን ያስፈጸሙትን ደጃዝማች ለጥበሉ ገብርኤልን ስለ ውለታቸው አንድም ቀን እንኳ ስማቸውን ጠርቶ በበጎ አስታውሷቸው አያውቅም። ከደርግ በኋላ የመጡት ፋሽስቶችም የቀጠሉት ደርግ በጀመረው መንገድ ነው። ደጃዝማች ለጥበሉ ገብርኤል በግራዚያኒ ላይ ለመፈጸም ያቀዱትን ጥቃት ለማድረስ በወዳጃቸው በስምኦን አደፍርስ አማካኝነት የመለመሏቸው አብርሃ ደቦጭና ሞገስ አስገዶም በግራዚያኒ ላይ ቦምብ ለመጣል የታጩት በወቅቱ የግራዚያኒ የማይጠረጠሩ ታማኝ አገልጋዮችና ግራዚያኒን ከሚቀርቡ ጥቂት የተማሩ ጥቁሮች መካከል ስለነበሩ ነው። ደጃዝማች ለጥበሉ ገብርኤል በግራዚያኒ ላይ የተካሄደውን የግድያ ሙከራ ከመሩ በኋላ የእረኛ ልብስ ለብሰው ራሳቸውን በመቀየር ከአዲስ አበባ ስለወጡ ሳይገደሉ የቀሩና
ቀሬውን የፋሽስት የወረራ ዘመን ከነራስ አበበ አረጋይ ጋር ሆነው ባርበኛነት ሲፋለሙ የቆዩ ከግራዚያን የግድያ ሙከራ ጋር ታይዞ ስማቸው ከሚጠቀሱ አርበኞች መካከል በህይወት የተረፉ ብቸኛው ሰው ናቸው። እኒህ በግራዚያኒ ላይ የተካሄደውን የግድያ ሙከራ የመሩና ያቀናበሩት አርበኛ የህይወት ፍጻሜ ሆነው መንግስቱ ንዋይና ግርማ ምንዋይ የተባሉ የሰው ደም የተጠሙና የሰው ስጋ የተራቡ አውሬዎች በ1953 ዓመተ ምህረት ባካሄዱት የአርበኞች ፍጅት ነው። ከግራዚያኒና ከመሶሎኒ ግድያ የተረፉት ጀግናው አርበኛ ደጃዝማች ለጥበሉ ገብሬ ለውጥ ለማምጣት ተነሳን ባሉ በአገራቸው ልጆች በአዛውንት ዕድሜ ላይ ሳሉ በማረፊያቸው ዕድሜ ታህሳስ 7 ቀን 1953 ዓመተ ምህረት ያለ ፍርድ በግፍ ተረሸኑ። ዘላለማዊ ክብር የማይጠፋ ስራ ሰርተው ላለፉ ለአይበገሬው ጀግና ለደጃዝማች ለጥበሉ ገብሬ ሲል በታሪክ ጽሑፉ አቻ የማይገኝለት አቻም የለክ ታምሩ። የካቲት 12 ሰማዕታት ሲታወሱ ሁሌም መታወስ አለባቸው ማለት ደጃዝማች ለጥበሉን ገብሬን እንዲህ አስታውሷቸዋል። ለውዲቱ ሀገራችን ውለታዩአሉ ጀግኖቻችንን ምንጊዜም እናስታውሳቸዋለን እንዘክራቸዋለን ሁሌም አንረሳቸው ማለታቸውን ገምተን አዲስ ራስ 879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነትን ቀጥል በአብሮነትን ንዝለቅ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክን ስራ ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችን አድምጠው አስተያየቶን ይስጡን የእውነት ከልብና መሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትሹ መልካሙን የሚያዙ አዲስ 1877